የኢትዮ አካዳሚስ ቤተሰቦች እንዴት ናቸው እግዚአብሔር ይመስገን እንግዲህ ባለፈው ትምህርታችን ኢንትሮዳክሽን ስለ ሆል ነበር እና ናቹራል ሪቫይዝ ያደረግንበት ሂደት ነው ያለው ዛሬ ስለ ኢንቲጀር ሰፋ ባለ ሁኔታ የምናየው ይሆናል አብራችን ሆኖ ኦኬ ኢንትሮዳክሽን ቱ ኢንቲጀር ይህን ከማለታችን በፊት እንዴት ነው የምናስበው መጀመሪያ ላይ ኢንቲጀር አስፈላጊነቱ ወይም ደግሞ ኢሴንስ እስከምን ድረስ ነው የሚለውን እናወራለን እዚህ ጋር ማንሳት ምፈልገው ለጥ ምንድን ነው ባለም በህይወታችን መስተጋብር ፖዚቲቭ እና ኔጌቲቭ የምንላቸው ነገሮች በስፋት ይታያሉ ስለዚህ እነሱን እንዴት አድርገን ነው የምንናገረው የሚለውን ኢንቲጀርን በመጠቀም ስለሆነ በዛ መልኩ አንደርስታንድ ማድረግ ያስፈልጋል ኦኬ እስቲ እዚህ ጋር ተመልከቱ አንደርስታንድ ፖቲቭ አንደርስታንድ ፖቲቭ ንድ ነጋቲቭ ነምበርስ ዩዝድ ቱጌዘር ቱ ዲስክራይብ ኳንቲቲ ሳቪንግ ዋት ኦፖዚት የሆነ ዋጋ ና የሆነ አቅጣጫ ያላቸውን ነገሮች ለማውራት ኳንቲቴቲቭ ላ ኳንቲቴቲቭ ማለት በቁጥር የሚገለጹትም ማለት ነው ስለዚህ ስለ እነሱ ለማውራት ፖዚቲቭ ና ኔጌቲቭን አንድ ላይ እንጠቀማለን ለምሳሌ ፎርግዛምፕል ለምሳሌ ቴምፕሬቸር ስለ ቴምፕሬቸር ስናወራ ከዜሮ በታች እና ከዜሮ በላይ ያሉ እንደምታወቁት የአውሮፓ ሀገራት ላይ ብዙ ጊዜ ከዜሮ በታች የሚሄድበት ሰፋፍ የሆኑ ሁኔታዎች አሉ በየቤታቸው ያለውን ፍሪጅ ብታየ እንደዚሁ ቴምፕሬቸሩ ከዜሮ በታች ሲሆን ነው በረዶ የመስራት እድል የሚኖረው ቴምፕሬቸር ከዜሮ በታች ና በላይ የሚኖርበት ሁኔታ አለ ሌላ ኤሌቬሽን ነው ኤሌቬሽን ማለት ከፍታ ነው ከፍታችንን ስናሰላ ከባህር ጠለል በላይ እና ከባህር ጠለል በታች ብለን ነው የምናሰራው ያው ፊክስድ የሆነ አለም ሁሉም የሚግባባበት የሚያውቀው ሲ ሌብል አለ ሲ ሌብል ወይም ደግሞ የባህር ጠለል የምንለው ነው ስለዚህ ከዚህ የባህር ጠለል በታች የምንኖርበት አካባቢ ከዚህ የባህር ጠለል በታች በተወሰነ ያህል ከፍታ ላይ ልንገኝ እንችላለን ካልሆነ ደግሞ በተወሰነ ያህል ከፍታ ዝቅታ ላይ ልንገኝ እንችላለን ማለት ነው ሌላው ስለ ፖዚቲቭ እና ኔጌቲቭ የሚያወራው ፓርት ምንድን ነው ክሬዲት ዴቢት የምንለው ነው ክሬዲት ዴቢት ምን ማለት ነው ባንክ ገንዘብ በምታስገቡ ጊዜ ክሬዲት እያደረጋችሁ ነው በምታወጡ ጊዜ ደግሞ ዴቢት እየሆነ ነው ማለት ነው ስለዚህ ክሬዲት ዴቢትም አንዱ ፖዚቲቭ እና ኔጌቲቭ በምታስገቡ ጊዜ ለባንኩ ያ ለእናንተ ሀብት ይሆናል ለባንኩ ግን እዳ ነው በምታወጡ ሰዓት ደግሞ እናንተ ጋ ብሩ በሚሆን ሰዓት እናንተ ብር ይኖራቸዋል ባንኩ ደግሞ ሎዚ እያደረገ ነው ሰው ማስገባት ማውጣት የሚለው ኔጌቲቭ እና ፖዚቲቭ ነው ብዙ ጊዜ ትራንዛክሽን በሚሰራ ሴት ገንዘቡ ሲገባ ፖዚቲቭ ነው ይጨመራል ገንዘቡ ሲወጣ ምን ይሆናል ይቀንሳል ምክንያቱም ገንዘባቸው ስትጨምሩ ገንዘባቸውን ባንክ ስታስቀምጡ ሀብታቸው ምን እየሆነ ነው እየጨመረ ይመጣል ገንዘባችሁን ከባንክ ስታወጡ ሀብታችሁ ምን እየሆነ ሄደው ነው ስለዚህ በኔጌቲቭ እና ፖዘቲቭ ይሄም አንዱ መገለጽ የሚችል ነገር ነው ሌላው ሌላው እዚህ ጋር ማንሳት የሚያነሳው ነገር ፕሮፊት እና አንድ ነጋዴ በሚነግድበት ጊዜ ማትረፍም አለ በዛው ልክ ደግሞ መክሰርም አለ ማለት ነው ስለዚህ ትርፍና ኪሳራ የምንለው ነገር እዚህ ጋር በጣም ትልቅ ቫሊዩ አለው ወይም ደግሞ ኔጌቲቭነት ስትርፍ ስታገኙ ፕላስ ታረቃላችሁ እዘን ደግሞ ስትከስሩም እንደምታደረጉት ኔጌቲቭ ነው ስለዚህ ይሄም አንዱ ፖዚቲቭ ኔጌቲቭ የሚገለጽበት መንገድ ነው ሌላውና ሶስተኛው ምንድን ነው ሌሎቹን በዚህ መልኩ መገለጽ ይችላሉ ዜን እነዚህ በሬል ወለውድ አሁን በምንኖርበት አለም ላይ አሁን በምንኖርበት አለም ላይ ትክክለኛውን ያለንበትን ሁኔታ ያለንበትን ሁኔታ የሚገልጹልን ናቸው ትክክለኛውን የህይወታችንን አውድ የምንገልጽበት ወይም ደግሞ በትክክልም ይህ ኔጌቲቭ ፖዚቲቭ ሪል ላይፍ ላይ የምናየው ነገር ነው ማለት ነው ሆል ነንበሮች ልብ ብላችሁ ካያችሁ ሆል ነንበር ብዙ ጊዜ ፖዚቲቭ ነው ከዜሮ ንጀምረው ዜሮ አንድ ሁለት ሶስት እያለን የሚሄደው ዜን ይህንን እስቲ ስት አሁን እንዲት ነው በሆል ነንበር ኤክስፕረስ የሚደረጉ ስለዚህ ሆል ነንበሮች በባህዳቸው ይህንን ኤክስፕረስ ለማድረግ በቂ አደሉም ኢነፍ አደሉም ወይም ደግሞ በቂ አደሉም ስለዚህ ይህንን ለመግለጽ የምንገለገልበት የቁጥር አይነት ምንድን የሚባለው ኢንቲጀር ነው የሚባለው ኢንቲጀር ሁለቱንም ሆል ነበር እና ሌሎች ኔጌቲቭ ቁጥሮችን አንድ ላይ አዋቅሮ የሚይዝ ነው ኢንቲጀር እስቲ ምን ማለት ነው የሚለውን እኔ ኢንቲጀር ሴት ኦፍ ኢንቴጀር ስ ዲኖትድ ድር አይ በሁለት አይነት መንገድ ምን ይደረጋል ዲኖት ይደረጋል ዜድም ወይም ደግሞ አይ ብንል ሁለቱም ኢንቲጀርን ዲኖት የምናደርገ ወይም ደግሞ ምልክት የምናደርግባቸው መንገዶች ናቸው ኢንቲጀር ሲጻፍ ሴቱ እንዴት ነው የሚሆነው ከኔጌቲቭ ቁጥሮች ነው የሚጀምሮ በጣም በሚሊን የሚቆጠረ ኢንፋኔት ሊኖረን ይችላል ንሱም በሶስት ንጥብ ንወክለና ነጌቲቭ ቱ ዋን ዜሮ አንድ ሁለት ሶስት እያለ ይሄዳል ማለት ነው አንድ ሁለት ሶስት እያለ ይሄዳል ሶ ይሄ ነው ኢንቲጀር ብለን የምንጠራው እዚህ ጋር ከታች እንደምትመለከቱት በነንበር ላይን ላይ ለማሳየት ተሞክሯል በነንበር ላይን ላይ እነዚህን ቁጥሮች ለማሳየት ተሞክሯል ምንድነ የሚለው እዚ ጋር ከታች እንደምታዩት ማይነስ ማይነስ ቱ ማይነስ ዋን ዜሮ እና አንድ ሁለት ሶስት እያለ የሚሄድበት ሂደት አለ ስለዚህ ኢንቲጀር ኢንቲጀር በባህሪው ናራል ነንበርን ፕላስ ሆል ነንበርን እና ኔጌቲቭ ቁጥሮችን የሚዝ ነው ባለፈው ኤክስፕረስ እናደረግ ምን ብለናል ናራል ነንበርን አየን መጀመሪያ ከዛ በኋላ ከናራል ነንበር ቀጥሎ ሆል ነንበርን ነው ያየ ነው ሆል ነንበር ማለት ዜሮ ሲደመር ናራል ነንበር ነው ብለን አውርተናል አሁን ደግሞ ኢንቲጀር ማለት ኔጌቲቭ የሆኑ ቁጥሮች ነጌቲቭ የሆኑ ቁጥሮች ሲደመር ማ ሆል ነበር ማለት ነው አንድ ላይ እነዚህን አቅፎ የሚዝ የቁጥር አይነት አዲሱ የቁጥር አይነት ምንድን ነው ኢንቲጀር ተብሎ ይጠራል ማለት ነው ዘሆል ነምበርስ ቱጌዘር ኒው ነምበር እንደማለት ነው አዳዲሶች ቁጥሮች እንደማን ናቸው ኔጌቲቭ ኢንቲጀር የሚንላቸው ናቸው አሁን ያልኩት ነው ሆል ነምበር ከማን ጋር ሆል ነምበር ከአዲሶቹ ነጌቲቭ ከሆኑ ቁጥሮች ማይነስ ፋይ ከማይነስ ወደዚህ ሌሎች ብዙ ኔጌቲቭ ቁጥሮች አሉ ነጌቲቭ ሲስ ነጌቲቭ ሰን ብዙ ቁጥሮች አሉ እነዚህ አዲስ ቁጥሮች ከማ ጋር ከሆል ነንበር ከአንድ አንድ ላይ ሲዋቀሩ ምን ይሰጣችኋል ማለት ነው ኢንቲጀር የሚባለውን አዲስ ቁጥር ይሰጣችኋል ማለት ነው ስለዚህ በዚህ መልኩ አንድርሳንድ ማድረግ ያስፈልጋል ዘሴት ኦፍ ኢንቲጀርስ ኮንሲስት ኦፍ አሁን ኢንቲጀር በውስጡ ስንት ነገር ይዛል የሚለውን መገንዘብ ያስፈልጋል በዋናነት ሶስት ነገሮችን ነው የሚይዘው ኢንቲጀር የመጀመሪያው ፖዚቲቭ የሆኑ ቁጥሮችን ነው እዚህ ጋር እንደምታዩት ዝ ነምበርስ ቱ ፎ ፋ እያሉ የሚሄዱ ቁጥሮች እነሱ ምን ቁጥሮች ይባላሉ ፖዚቲቭ ኢንቲጀርስ ተብለው ይጠራሉ ሁለተኛ ቁጥር አይነት በኢንቲጀር ውስጥ የሚገኘው የቁጥር አይነት ደግሞ ምንድን ነው እንደ ኔጌቲቭ ፋ ከኔጌቲቭ ፋ እንግዲህ እዚህ ጋር ያለው ሶስት ዶት የሚገልጸው ብዙ ቁጥሮች ከዛ በፊት የሚመጡ ብዙ ኔጌቲቭ ቁጥሮች እንዳሉ ነው ስለዚህ እነዚህን ቁጥሮች ጨምሮ እነዚህ አጠቃላይ በኔጌቲቭ የሚቀለዙ በማይነስ ምልክት የሚገለዙ ቁጥሮች ሁለተኛው የኢንቲጀር አይነቶች ወይም ደግሞ ኔጋቲቭ ኢንቲጀርስ ተብለው የሚጠሩ ናቸው ሶስተኛው የቁጥር አይነት ዜሮ ነው በኢንቲጀር ውስጥ የሚገኘው የቁጥር አይነት ዜሮ ነው ይሄ ቁጥር ፖዚቲቭ አደለም ኔዘር ፖዚቲቭ ኖር ኔጋቲቭ ኔጌቲቭም ፖዘቲቭም አይደለም ማለት ነው ስለዚህ ዲያግራማቲካሊ ወይም ደግሞ በስዕል መልክ ስናየው እንዴት ነው የሚገለጸው እዚህ ጋርም አለ ይሄ ነምበር ላይን እዚህ ጋር በነምበር ላይን የተሰራ ስዕል ነው እንደምታዩት እዚህ ጋር ነምበር ላይናችን በዚህ መልኩ ቢኖር መሀል ላይ ዜሮ ይኖራል ዜ- ከዜሮ በስተቀኝ ቁጥር ያሉት አንድ ሁለት ሶስት ያሉት እያለ የሚሄደው ወደዚህ የሚሄደው ቁጥር ፖዚቲቭ ኢንቲጀር ከዚህ ወደዚህ ያሉት ቁጥሮች ምንድን ናቸው ፖዘቲቭ ኢንቲጀርስ ተብለው ይጠራሉ በዛው ልክ ደግሞ ማይነስ ትሪ ሶሪ ማይነስ ዋን ማይነስ ቱ ማይነስ ትሪ እያለ የሚሄድ ቁጥር ደግሞ ወደዚህ በኩል አለ እነዚህ ቁጥሮች ደግሞ ኔጌቲቭ ኢንቲጀርስ ተብለው ይጠራሉ ነገር ግን እዚህ ላይ ኔጌቲቭም ፖዘቲቭ የሚያሉ ነችው ቁጥር ምን ተብላ የምትጠራው? ኦሪጅን ወይም ደግሞ የነገሮች መነሻ ማለት ነው ኦሪጅን ተብላ ትጠራለች ሶ በዚህ መልኩ ኢንቲጀርን መወከል እንችላለን ሁሉንም ቁጥሮች አንድ ላይ የሚዝ ነው ከዚህ እስከዚህ ያለው ሆል ነበር ነው ዜን ኔጌቲቭ ቁጥሮችን አንድ ላይ ስንጨምር ሆል ከዚህ እስከዚያ ያለው ቁጥር ማንን ሪፕሬዘንት ያደርግልናል ኢንቲጀርን ሪፕሬዘንት ያደርግልናል ማለት ነው ቀጥሎ የምንሄደው ቀጥሎ እዚህ ጋር የተጻፉት ኖቶች ስቲ አንደርስታንድ ለማድረግ እንሞክር ያው ተመሳሳይ የሆኑ ነገሮች የተነጋገር ነው ነው የሚያወራው እስቲ አንድ በአንድ ለማየት እንሞክር ፎረን ኢንቲጀር ኤንድ ቢ አሁን ሁለት ኢንቲጀሮች ኤና ቢ የሚባሉ ኢንቲጀሮች ቢኖሩን ኤና የሚባሉ ኢንቲጀሮች ቢኖሩን እች ምልክት ከኤ በፊት ማይነስ ኤ የምትኖር ከሆነ ይህንን እንዴት አድርገን የምናነበው ኔጋቲቭ ኦፍ ኤ ኔጋቲቭ ኦፍ ኤ ብለን ነው የምንጠራው በተመሳሳይ እንደዚህ ያለ ፎርማት ቢሰጠን ምን ብለን የምናነበው? ኤ ማይነስ ቢ ብለን ማንበብ ይጠበቅብናል ማለት ነው ኤ ማይነስ ቢ ለምሳሌ እዚህ ጋር ማይነስ ቱ የሚለው ምልክት ብታየው የአንስታነቡ ምንድነ ማለት ያለባቸው ኔጋቲቭ ቱ ኔጋቲቭ ቱ ተብሎ ይነበባል ማለት ነው እስቲ እዚህ ጋር ያሉ ዋና ዋና ፖይንቶችን እንመልከት የነንበር 0 ዘሌፍት ዜሮ ኔጋቲቭ ኢንቲቸር ቅድም ስዬ ለማሳየት ሞክር ያለው ምንድን ነው ከነንበር ላይም በምንስልበት ጊዜ ቅድም እንዳልኳቸው ነበር ላይም በምንስልበት ጊዜ እዚህ ጋር ዜሮ አለ ወደዚህ ያሉ ቁጥሮች አንድ ሁለት ሶስት እያሉ ይሄዳሉ በስተግራ በኩል ደግሞ ኔጌቲቭ ዋን ኔጌቲቭ ቱ ኔጌቲቭ ስሪ እያለ ይሄዳል ማለት ነው ስለዚህ ከዜሮ ዘ ነምበር ዘሌፍቶ ነምበር ቱ ዘ ዜሮ ሌፍት ዜሮ ማለት በግራ በኩል የሚገኝ ግራ ማለት ይሄ ነው ዜም በግራ በኩል ያሉ ቁጥሮች እነዚህ ቁጥሮች ምን ተብለው ይጠራሉ ነው የሚለን ምን ተብለው ይጠራሉ ኔጋቲቭ ኢንቲጀር ተብለው ይጠራሉ ዘነንበር በርቱ ዘራይት ኦፍ ዜሮ ከዜሮ በስተቀኝ በኩል ያሉ ቁጥሮች ደግሞ ምን ይባላሉ በዜሮ ይሄ ከዜሮ ያለችው እዚህ ጋር ከሆነ ዜን ዜሮ ያለችው እዚህ ጋር ከሆነ ከዜሮ በስተቀኝ በኩል ያሉ ቁጥሮች እነዚህ ምን ተብሎ ይጠሩት ፖዚቲቭ ኢንቲጀር ተብለው ይጠራሉ ዜሮን ከወሰዳችሁ ደግሞ ምንድን ነው የሚሆነው ዜሮን ስትወስድ ዜሮ ኢዝ ኔዘር ፖዚቲቭ ኔ ነጋቲቭ ይሄ ቅድም ያልነው ነው ወይም ደግሞ ኒውትራል ኒውትራል ማለት ከሁለቱም ወገን ያልሆነ ማለት ነው ፖዚቲቭ ኢንቴርስ ን ሳይን ፕላስ አሁን ቅድም ኔጌቲቭ የሆኑ ቁጥሮች ሁሉም ምልክት አላቸው ኔጌቲቭ በሎ ኔጌቲ ኔጌቲቭ ሁሉም የኔጌቲቭ ምልክት አላቸው ግን ፖዚቲቭ ከሆነ የፕላስ ምልክት የመጠቀም ምንም አይነት አስፈላጊነት የለውም ነው ወይም ደግሞ ባይጻፍ ራሱ ፖዚቲቭ መሆኑን እናውቃልን ለምሳሌ ፕላስ ፎር ተብሎ እና ዝም ብሎ ደግሞ ያለምንም ሳይን ያለምንም ምልክት ፎር ተብሎ ቢጻፍ ሁለቱም ነው ተመሳሳይ ነው ማለት ነው ተመሳሳይ ነው በዚህ መልኩ አንደርስታንድ ማድረግ ነው እዚህ ጋር እስቲ ይህን ዲያግራም እንመልከት ዘ ፎሎንግ ዲያግራም ኢንዲኬት ዘ ሪሌሽንሽፕ ቢትዊን ኤን ዳብሊ ን ዜድ እንግዲህ ባለፎ ክላሳችንን ስንጀምር ኤን ብለና የጠራ ነው ናችራል ነበር ደብሊው ማን ነው የሚወክለው ሆል ነበር ኤንድ ዜድን ደግሞ ማን ነው የሚወክለው አሁን ዛሬ የጀመር ቶፒክ ኢንቲጀር ነው የሚወክለው ማለት ነው ስለዚህ ናቹራል ነበር ከስንት ነው የሚጀምረው ከአንድ ሁለት ለሶስት ብሎ ነው የሚሄደው ሆል ነበር ደግሞ ናቹራል ነበርን ዜሮን አንድ ላይ አጣምሮ የሚይዝ ነው ኢንቲጀር ደግሞ በባህሪው እነዚህን ሁሉንም ቁጥሮች ሆል ነበርንም ናቹራል አንድ ላይ ከኔጌቲቭ ቁጥር ጋር አጣምሮ የሚይዝ ነው ስንት ያክፍል ስትሄዱ ደግሞ እነዚህን ሁሉ አንድ ላይ የሚይዝ ራሽናል ነንበር ዲኖትድ ባይኪ የሚደረግ ወይም ደግሞ በኪ ሪፕሬዘንት የሚደረግ ራሽናል ነንበር የሚባል የቁጥር አይነት ታገኛላችሁ ይሄ ራሽናል ነንበር ሞስትሊ እዚህ ጋር እንግዲህ ምንም አይነት ክፍልፋይ ቁጥሮች የሉ ለምሳሌ በዜሮ እና በአንድ መሀል አንድ ከግማሽ የሚባል ግማሽ የሚባል ነገር አለ ስለዚህ ይሄን ቁጥር በጽፉ እነዚህ ውስጥ ኢንቲጀር ውስጥ ሞል ነበር ውስጥም ወይም ደግሞ ናቹራል ነበር ውስጥ አታገኙ ዜን ይሄ በክፍል በዴሲማል የሚገለጽ የቁጥር አይነት ደግሞ ራሽናል ነበር ውስጥ ይካተታል ማለት ነው ሶ ኔክስት ግሬድ ላይ የምታዩት ስለ ራሽናል ነንበር ነው ማለት ነው ኦኬ የመጨረሻው ኖት ምን ይላል ኦል ናራል ነምበርስ ኮንቴንድ ሆል ነበር ነው ሚለው አሁን ሁሉም ናራል ና የሆኑ ቁጥሮች ናራል ቁጥሮች ኮንቴንድ ኢን ኮንቴንድ ኢን ማለት በማውስጥ በሆል ነምበር ሴት ውስጥ ወይም ደግሞ በሆል ነምበር ስብስብ ውስጥ ሁሉም ናራል ነምበሮች ይገባሉ ወይም ደግሞ ይገኛሉ ሁለተኛ ላይ ኦል ሆል ነምበርስ ሁሉም የሆል ነምበሮች የት አር ኮንቴንድ ኢን ዘሴት ኦፍ ኢንቲጀር ሁሉም ሆል ነምበሮች ውስጥ ይገኛሉ ኢን ዘሴት ኦፍ ኢንቲጀር ውስጥ ይገኛሉ ነው የሚለው ዜርፎር ዊካን ራይት ነምበር ነበር ሰብሴትፍ ሆ በር ሰብሴት ፍ ኢንቴጀር በሚል ጀነራላይዛ አድርገን ማስቀመጥ እንችላለን ማለት ነው ስ ዱ ስ ግሩፕ ወርክ ጌጠር እስቲ ለመስራት እንሞክር ምንድንነው የሚለው ያው ምንድንነ ይሄ ጥያቄ የሚለው አን አንኢንቴር ንግ ንት ስ ሮ ነው የሚለው እንግዲህ ስለምን አውሩ ነው የያለይ ስለምን ተናገሩ ነው የሚያለይ ያለው ስለኢንርስለ ኢንቴጀር እዚ ጋር ከታችው የተደረደሩት እነዚህ አራቱን ጥያቄዎች ሊያደርግ የሚችል ኮንሰፕት የሚይዝ ወይም ደግሞ ያንን ሊገልጽ የሚችል ኢንቲጀር ተናገሩ ነው እንዴት ነው ሪፕሬዘንት የምታደርጉት ነው የሚለው ዜን ለምሳሌ የመጀመሪያው ኦፍ የክሬዲት ኦፍ ብር አሁን መቶ ብር ይዥ በሜድ ባንክ አስቀሙ ስለዚህ ይሄንን እንዴት ነው ሪፕሬዘንት ማድረገው ይሄ በፖዘቲቭ መቶ ነው የሚገለጸው ምክንያቱም ያ ብር እዛ ላይ በተቀመጠ ቁጥር የሚደመር ስለሆነ በመቶ ብለን ሪፕሬዘንት ማድረግ እንችላለን ሁለተኛ ጥያቄ ምን ይላል ወተር ቢል ቻርጅ ኦፍ ፊፍቲ ብር አሁን ይሄ ደግሞ እንግዲህ መብራት እና ውሃን ከፍላለን ነገር ግን የሁለተኛው ጥያቄ የወተር ቻርጅ ኦፍ ፊፍቲ ብር ኦን ኖት ፔንግ አይኔ ታይም ነው በተባለለት ወይም በተቆረጠለት ጊዜ ያልተከፈለ አምሳ ብር አለ እዳ አለ ነው የሚለው ስለዚህ እዳ በመሆኑ ያልተከፈል ቢከፈል ከእዳ ነፃ እንትሆናላችሁ ወይም ደግሞ ዜሮ ነው የሚሆነው አሁን ግን ያልተከፈለ በሰአቱ በጊዜው ያልተከፈለ በመሆኑ ስንት ብርዳ ነው የሚኖርባቸው ሀምሳ ብርዳ ስለዚህ ይህንን ብርዳ ብረዳ ነው ምገልጹት ኔጌቲቭ ሀምሳ ብላችሁ በመጽሐፍ ኢንቲጀር በመጠቀም ሪፕሬዘንት መደረግ ይችላል ኦኬ ወደ ሁለተኛው ጥያቄ እንምጣ ወደ ሶስተኛ ወይም አንደኛ ጥያቄ ሲ ላይ እንምጣ ቴምፕሬቸር ኦፍ ፊፍቲ ዲግሪ ሴንቲግሬድ ቢለው ዜሮ ነው የሚለው ከዜሮ በታች ከዜሮ በታች ሀምሳ ዲግሪ ሴንቲግሬድ ነው ወይም ደግሞ ከዜሮ በታች 50 ዲግሪ ሴልሲየስ ነው ማለት በጣም በረዶአማ የሆነ ሁኔታ በጣም የሚቀዘቅዝ ሁኔታ ነው የሚኖረው ስለዚህ ከዜሮ በታች ስለሆነ ከዜሮ በታች ያለውን ቁጥር እንዴት ነው የምታደርጉት ዜሮ አርጋችሁ 50 ዲግሪ ሴልሲየስ ተደርጎ ይገለጻል ማለት ነው በዚህ መልኩ ሪፕሬዘንት የመጨረሻው ጥያቄ አናልቲቲድ ኦፍ 2000 ፊት ቢለው ሲ ሌቭል ከባህር ጠለል በታች ነው የሚለው ከባህር ጠለል በታች እዚጋ ምክንያቱም ሁለት ሺህ ፊት ይሄ አንዱ የጫማ መለኪያ ነገሮች ርቀታቸው በሜትር በሴንቲሜትር ሊለካ ይችላል ሞስት ፕሮባብ በተለይ ደግሞ እንደ አሜሪካ እንዳደጉት ሀገራት መለኪያ በፊት ነው የሚሆነው በጫማ ማለት ነው ስለዚህ ሁለት ሺህ ፊት ቢለው ነው የሚለው ምን ማለት ነው አባብ ቢሆን አባብ ማለት ከላይ ማለት ነው ስለዚህ ቢሎ ሲሌቭል ማለት ከባህር ጠለል በታች ባህር የኛ መለኪያችን ስታንዳርዳችን ባህር ጠለል በታች ባህር ጠለል ቢሆን ከባህር ጠለል በታች ስለተባለ በምንድ ነው የሚገለጸው በኔጌቲቭ በኔጌቲቭ ሁለት ሺ በኔጌቲቭ ሁለት ሺህ የሚገለጽ ይሆናል ወይም ሁለት ሺ ፊት ፊት ኤፍቲ በሚል ሲምቦል መገለጽ ይችላል እስኪ ሁለተኛውን ጥያቄ እንይ ሁለተኛ ጥያቄ ምን ይላል ኤሆል ኤሆል ድሪልድ ኢንቱ ደ ግራውንድ ቱ ኦፍ ቴን ሜትር አሁን ሆሊ የሆነ ጉርጓድ አለ ያ ጉርጓድ አስር ሜትር ጥልቀት ባለው መንትን ላይ ምን ይደረጋል ይዘረጋል አስር ሜትር ያህል ጥልቀት ይሄዳል ከዛ ኤንዴ ቦል አሁን ያጉርጓድ ምን ያህል ይጠልቃል የሚለው አስር ሜትር ይጠልቃል ከዛ ቦል ኢዝ ኤቦል ኢዝ ድሮፕድ ኢንቱ ኢት ኳስ ወደዛ ጉርጓድ ውስጥ ይወድቃል ከዛ ዋት ነምበር ውድ ዩ ዩዝ ቱ ሪፕሬዘንት ፖዚሽን ኦፍ ዘ ቦል ኮምቤንድ ቱ ዘ ግራውንድ ሌቭል አሁን መሬታችሁ እዚህ ጋር ግራውንድ ሌብላችሁ እዚህ ጋር አለ ይህንን ለመረዳት እስኪ ግራፍ ስለን አንደርስታንድ ለማድረግ እንሞክር ኦኬ አሁን የናንተ የእናንተ መሬት የናንተ መሬት ቶታሊ እዚህ ጋር አለ እዚህ ጋር እንደምታወት ይሄ የእናንተ መሬት ነው ብለን ብናስብ እዚህ ከታች የተቆፈረ ጉድጓድ አለ ምን የሆነ ጉድጓድ አለ የተቆፈረ ጉድጓድ አለ ይሄ ጉድጓድ ወደ ውስጥ ስንት ነው ከዚህ ከግራውንድ ከግራውንዳችሁ አንስቶ እስከታች ምን ያህል ሴንቲሜትር ነው የሚጠልቀው አስር ሜትር ጥልቀት አለው ማለት ነው ከዚህ ከግራውንድ ተነስተን እስከ ጫፍ ድረስ ያለው አስር ሜትር ስለዚህ የሆነች ኳስ እዚ የሆነች ኳስ ትወድቃለች ወደዚህ ወደ ጉርጓድ ውስጥ ዜን የጉርጓዷ መታ እዚች ጋር ኳሷ እዚች ጋር ትቀምጣለች ዜን እዚህ ጋር ያለውን የኳሷን ፖዚሽን በምን ትገልጻላችሁ ነው የሚለው ኖርማሊ ግራውንዳችሁ የእናንተንትን ስለሆነ ከግራውንዳችሁ በታች ስለሆነ ፖሽን ኦፍ ቦል በምንድ ነው የሚገለጸው ኔጌቲቭ አስር ሜትር ምክንያቱም አሁን ቢለው ግራውንድ ነው የሚለው ከዚህ ከግራውንዳችን በታች ነው የሚመጣው ዜን ያንን በማሰብ በዚህ መልኩ መስራት ይቻላል ማለት ነው እስቲ ወደ ሌላኛው ጥያቄ እንምጣ ሌላኛው ጥያቄ ምንድነው የሚለው ኦኬ ይሄ የመጨረሻ ጥያቄ ነው ጨርሰናል ዳዚስ ነምበር ቢሎንግ ቱ ሆል ነምበር ነው የሚለው አሁን የገለጻችሁት ማይነስ ቴን የሚለው ወደ በሆል ነምበር ውስጥ ይገኛል ነው የሚለው አይገኝም ምክንያቱም ኔጌቲቭ አስር ሜትር ማለት ሆል ነምበር አደለም ነው ነገር ግን ኢንቲጀር ነው ማለት ይቻላል ኢንቲጀር ውስጥ የምናገኘው ነው ኦኬ ወደሚቀጥለው ፖርሽን ስንሄድ ኮምፔሪንግ ኦርደሪንግ ኢንቲጀርስ ነው ምን ማለት ነው ይሄ ኢንቲጀሮች ምን እንደሆኑ አሁን ላይ እንግዲህ ኢንትሮዲስ አድርገናል ላውቀናቸዋል ሆል ነምበርን እና ሌሎች ኔጌቲቭ የሆኑ ቁጥሮችን አንድ ላይ አጠቃሉ የሚዝ የቁጥር አይነት ነው ብለናል ዜን አሁን ላይ እንዴት ነው ኮምፔር የምናደርገው እንዴት ነው የምናወዳድራቸው በተመሳሳይ እንዴት ነው ኦርደር የምናሲሰው ኦርደር ማለት ከትንሽ ወደ ትልቅ በስነስርዓት የምናስቀምጥበት መንገድ ነው ስለዚህ ኢንቲጀሮችን እንዴት ነው በዛ መልኩ የምናስቀምጠው የሚለው ነው ስ ሌስዶ አክቲቪቲ አክቲቪቲ ዋን ፖይንት ፋን እንስራ ኦርደር ዘ ኢንቴርስ ነው የሚለው አንደኛ ጥያቄ ምንድንው የሚለው ኦርደር ኦርደር ዘ ኢንርስ ፎ ማነስ ማስ 0 ነው የሚለው ስለዚህ ይህንን ኦርደር ለማድረግ ቀላሉ መንገድ ምንድንነው ቁጥሮችን እስኪ ኔጌቲቭ የሆኑትን ብቻ እናስቀምጥ ነጌቲቭ የሆኑ ቁጥሮች እናማናቸ ያሉን ማይነስ ፎር ማይነስ 5 እና ማይነስ 6 አለ እነዚህ ጋር ኔጌቲቭ የሆኑ ቁጥሮች ዜን ማን ከማን ይበልጣል የሚለውን ለማወቅ ለምሳሌ እናንተ የሚኖርባችሁ እዳ አራት ብር እዳ ና አምስት ብር ዕዳ ስድስት ብር ዕዳ ቢኖርባችሁ የትኛውን እዳ ነው ከፍላችሁ ለመገላገል የሚቀለው ስለዚህ ቶሎ ከፍላችሁ የምትገላገሉት ከሆነ እሱ ከሌሎቹ የተሻለ የሚታልቅ ነው ማለት ነው ዳቹ ትንሽ ነው ማለት የምትከፍሉት ትዳ ትንሽ ነው ማለት ሞር ከሚኖር ከዳቹ በላይ እንትን ስለሚሆን የተሻለ እሱ ነው ስለዚህ ለመክፈል የሚከብደን ስድስት ነው ዜን ትንሹ የሚሆነው ኔጌቲቭ ሲክስ ነው ዜን ኔጌቲቭ ፋይ ዜን ኔጌቲቭ ፎር በዚህ ወርደር መቀመጥ ይችላል ስለዚህ ሌሎችንም ቁጥሮች አንድ ላይ አጠቃለን ለመጽሐፍ ስንሞክር አንድ ላይ አጠቃላይ ለመጻፍ ስንሞክር እንዴት ነው የሚሰራው እንዴት ነው የሚሰራው ኔጌቲቭ ሲክስ ከፊት ይጻፋል አሁን ኦርደር ነው ከዛ ኔጌቲቭ ፋይቭ ከዛ ኔጌቲቭ ፎር ከዛ እዚህ ጋር ጥያቄውን እያያችሁ ዜን ከዛ በኋላ ያለው ቁጥር ማን ነው 0 ነው 0 ሶሪ ዊ ማይነስ ማይነስ ዋንም አለን? ማይነስ አለኝ ዜሮ አለኝ ሁለት አለኝ አራት አለኝ በመጨረሻ ስድስትም አለኝ አራት አለኝ አምስት አለኝ ስድስት አለኝ ሁለት አራት አምስት እና ስድስት ቁጥሮች ይገኛሉ ማለት ነው እነዚህን ቁጥሮች አንድ ላይ የሚዝ ነው ሁለተኛ ጥያቄ ስለዚህ ኦርደሩ በዚህ መልኩ የሚቀመጠው ማለት ነው ሁለተኛ ጥያቄ ላይ እንምጣ ስ አክቲቪቲ ፖንት ሁለተኛ ጥያቄ ላይ ስንመጣ ምን ይላል ራይት ዳውን ዘኢንቲጀርስ ዛት ካም ቢፎር አፍተር ለኢንቲጀርስ ጊቭን ብለው ነው አሁን ከታች በሰጡ ቁጥሮች መሰረት ቀድመው የሚመጡና ተከትለው የሚመጡ ቁጥሮችን አግኙ ነው የሚለው እንግዲህ ይሄ ፕሪዲሴሰር እና ሰክሴሰር የሚል በዚህም ቶፒክ ላይ ወደ በኋላ ድጋሚ የምናየው ነገር ይሆናል ስለዛ ነው የሚያወራው እስቲ ንስራ አሁን የመጀመሪያው ቁጥር ማንን የሚወክለው አንድ ሺ አንድ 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 አንድን እንዴት እንጽፋለን አንድ ሺ አንድ ቀድሞ የሚመጣው ቁጥር ማን ነው ቀድሞ የሚመጣው ቁጥር ማለት ከዚህ ላይ አንድ መቀነስ ነው አንድ ስትቀንሱ አንድ ሺህ ነው ቀድሞ የሚመጣው ከዛስ በኋላ ወይም ደግሞ ተከትሎ የሚመጣው አፍተር አፍተር የሚመጣው ማለት ከዛ በኋላ ከአንድ ሺህ አንድ ቀጥሎ የሚመጣው ከተባለ ደግሞ ስንት መደመሩ አንድ መደመሩ ስለዚህ አንድ ሺህ አንድ ሲደምር አንድ አንድ ሁለት ይሆናል ማለት ነው ይሄ ቀድሞ የሚመጣው ቢፎር የሚመጣው ነው ይሄ ደግሞ አፍተር የሚመጣው ነው ማለት ነው ሶ በዚህ መልኩ ነው ሌላው ከዜሮ ቀድሞ የሚመጣው እና ከዜሮ በኋላ የሚመጣውን ቁጥር እስቲ ንገሩን ነው የሚለው ዜና እንዴት ነው የምንሰራው ዜሮ ሲቀነስ አንድ ቀድሞ የሚመጣውን ቁጥር ታገኛለች ስለዚህ ከዜሮ ለአንድ ስንቀንስ የሚመጣ ለምንድን ነው ማይነስ ዋን ነው በተመሳሳይ ዜሮ ከዜሮ ቀጥሎ የሚመጣ ቁጥር ለማግኘት አንድ ነው የምንዳምረው አንድ ስንዳምር ስንት ነው የሚሆነው የሚመጣው ቁጥር ቢፎር ዜሮ ያለው ቁጥር ስንት ነው አንድ ማይነስ ዋን ነው ከዜሮ በኋላ የሚመጣው ቁጥር ማን ነው አንድ ነው ማለት ነው ሶ ይህን ይመስላል እስቲ ማይነስ ኔጌቲቭ 999 ኔጌቲቭ 9 ኔጌቲቭ 99 የሚለውን ቁጥር እንመልከት ኔጌቲቭ 999 ለዚህ ቁጥር ቀድሞ የሚመጣ ቁጥር ምንድን ነው ዜን ቀድሞ የሚመጣውን ቁጥር ለማወቅ ማይነስ ዋን ነው የምናደርገው አንድ ትቀንሳላችሁ ዜና አንድ ስትቀንሱ ምንድን ነው የሚሆነው እዚህም ያለኝ ኔጌቲቭ እዚህም ያለኝ ኔጌቲቭ በመሆኑ ኔጌቲቭ ከኔጌቲቭ ጋር ምንድን ነው የሚሆነው ይደመራል በዚህ ምክንያት ኔጌቲቭ አንድ ሺህ ነው ኔጌቲቭ አንድ ሺህ ቀድሞ የሚመጣው ቁጥር ነው በተመሳሳይ ከኔጌቲቭ ዘጠኝ መቶ ዘጠና ዘጠኝ በኋላ የሚመጣው አፍተር የሚመጣውን ቁጥር ለማግኘት እንደምታረጉት አንድ ትደምራላችሁ አንድ ስትደምሩ ይሄ እዚጋ ያለው ቁጥር ኔጌቲቭ ነው ይሄ ፖዚቲቭ ነው ከዚህ ላይ አንድ እንደመቀነስ ነው የሚሆነው ስለዚህ ስንት ነው የሚሆነው ዘጠኝ መቶ ዘጠና ስምንት ኔጌቲቭ ዘጠኝ መቶ ዘጠና ስምንት ይመጣል ማለት ነው በዚህ መልኩ መስራት ይቻላል እስቲ ወደሚቀጥለው ወደሚቀጥለው ስንሄድ ነምበር ላይንን ነው የምናገኘው ነንበር ላይን እንግዲህ ቅድምም የተወሰነ ስለን ለማየት ሞክረናል የቁጥር መስመር የሚባለው ነው ነምበር ላይንን በዛ መልኩ ለመረዳት እንሞክራለን ዘ ሴት ኦፍ ኢንቲጀርስ አር ሪፕሬዘንቴድ አስ ፖንት ቱ ንደ ነንበር ላይን ነንበር ላይን ላይን ላይ ማሳየት እንችላለን ነው ዘንዘ ነንበር ላይን ስፔስቲ ኳል እያንዳንዱ አንዱ ማይነስ ስክስ ከማይነስ ፋይ ማይነስ ፎር ከማይነስ ስሪ ማይነስቱ ከማይነስ ዋን ያላቸው የቁጥር ጋብ ወይም ደግሞ ልዩነት ምንድነው ስፔሳቸው እኩል ነው ነው የሚለው ዜን ዚሮ ዲቫይድ ዘ ላይን ኢንቱ ቱ ኢኳል ፓርትስ ይሄ እውነት ነው ነምበር ላይናችን እንደዚህ ካለ እዚህ ጋር አሁን ነምበር ላይን አባውት ኢንቲጀር እያተማርን ስለሆነ ዚሮ እኩል ለእኩል ይከፍላል ዜን በዚህ በኩል ያለው የምንጽፈው ፖዚቲቭ የሆኑትን ዋን ቱ ፎር የሚባሉት እነዚህ ፖዚቲቭ የሆኑ ኢንቲጀሮችን እንጽፋለን በስተግራ በኩል ኔጌቲቭ ዋን ኔጌቲቭ ቱ፣ ኔጌቲቭ 3 ኔጌቲቭ ፎር እያለን እንጽፋለን ሶ እያንዳንዱ አንዱ ከሌላው አንዱ ከሌላው ያለው ጋፕ እዚህ ጋር ያለው ጋፕ ላይን ግራፍ ላይ እኩል መሆን አለበት ነው የሚለው ከዛ በተጨማሪ ደግሞ እዚህ ጋር የምታያት ዜሮ እኩል ለሆነ ፓርት ትከፍላለች ማለት ነው በግራም በቀኝም ያለውን እኩል የምትከፍልናት ሌላው ነምበርስ ቱ ዘ ራይት ነምበርስ ቱ ዘ ራይት አር ፖዚቲቭ ቅድም እንዳልነው ነው ይህ በስተቀኝ በኩል ያለው ቁጥር ይሄ ፖዚቲቭ ነው በስተግራ ያለው ነምበር ደግሞ ነምበርስ ቱ ዘ ሌፍት ኦፍ ዜሮ ከዜሮ በስተግራ ያለው ቁጥሮች ደግሞ ምንድን ናቸው ኔጋቲቭ ናቸው እዚ ጋር የምናገኛቸው ቁጥሮች ምንድን ናቸው ኔጋቲቭ ናቸው ማለት ነው ሶ ይህን ይመስላል አንኢንቲጀር ኤ ስቲ እዚህ ጋር ያለው ነገር እኔ አን ኢንቲጀር ኤ ኢዝ ሌስ ዘን አናዘር ኢንቲጀር ቢ አሁን ኤ ከቢ የሚያንስ ነው ብለን ካሰብን ነው የሚለ ገብተውናል ሁለት ኢንቲጀሮች አሉን ማናማ ኤ ና ቢ ኤ አን ኢንቲጀር ኤ ኢዝ ሌስ ዘን አናዘር ኢንቲጀር ቢ ኤ ከቢ የሚያንስ ከሆነ ይላል ኤ ላይስ ኦን ዘ ሌፍት ቢ ኦፍ ዘ ነምበር ላይ ነው ምንጊዜ ኤ ከቢ ያንሳል ብለን ካሰብን ምንጊዜ ይሄ ኤ ከቢ ቤት በኩል ነው የሚቀመጠው በስተግራ ግራ ማለት ይሄኛው ነው ቀኝ ማለት ደግሞ ይሄ ነው ስለዚህ ኤ ከቢ በስተግራ በኩል ነው እስቲ ለምሳሌ ለምሳሌ ኤን ማይነስ ሲክስ ብላችሁ ሰዱ ኤ ማይነስ ሲክስ ነው ብላችሁ ሰዱ ኤ ማይነስ ሲክስ ከሆነ ማይነስ ሲክስ ከሆነ ቢ ደግሞ ማይነስ ቢሆን ኤ ከቢ ያንሳል ሲክስ ከስንት ያንሳል ከማይነስ ያንሳል ዚ ነንበር ላይ ላይሄዳችሁ ብታዩ ማይነስ 6ክስ ሁሌም ከማይስ ቤት ቤት በኩል ነውየሚገኘው አዘለፍት ነው የሚገኘው ወይም ደግሞ በግራ በኩል ታገኛላችሁ ማለት ነው ስለዚህ ሌዛን የሚለው ሲምቦል ይህ ሲምቦል ያንን ለመግለጽ የሚያግዝ ነው እዚህ ጋር ተማሪዎች አንድ ነገር ግር እንዳይላችሁ ሌዛን ግሪተርዛን የሚለውን የተወሰነ ሀሳብ ለመስጠት እፈልጋለሁ ኦኬ ምንጊዜም ነገራችሁ የምታወዳድሩት በቀኝ በኩል ያለውን ነገር ነው ለምሳሌ በቀኝ ያለው ነገር ይበልጣል ከተባለ ይሄ ግሪተርዛንን የሚወክለው ግሬተርዛን ምክንያቱም አፉን የከፈተው ወዴት ነው ወደ ቀኝ ነው ስለዚህ ይሄ ለዚህኛው ይበልጣል ለማለት ነው ይሄ እንደዚህ ከተቀመጠ ደግሞ ምን ለማለት ነው ሌዛን ሌዛን ማለት ነው ይሄ አፉን ያስቀምጠው ወደዛ ወደ ግራ ለሚገኘው በዚህ በግራ በኩል ለሚገኘው ስለሆነ ያኛው ይበልጣል ለማለት ስለተፈለገ ያኛው የሚበልጥ ከሆነ ደግሞ በቀኝ ያላችሁ ነገር ምን ይሆናል ያንሳል ስለዚህ አሁንም እያወዳደራቸው ያላችሁት በቀኝ በኩል ያለውን ሰው ግሬተር የሚለው ግር እንዳይላችሁ በዚህ መልኩ መያዝ ትችላላችሁ ማለት ነው ኦኬ ወደሚቀጥለው ስንሄድ እስቲ እዚ ጋር ኤግዛምፕሎች አሉ የተወሰኑ ኤግዛምፕሎች ምንድነው የሚለው ማይነስ ስሪ ከማይነስ እና ከዋን ማን ይበልጣሉ አሁን ማይነስ ስሪ እና ዋን አለ ዚህን ከዋን ማን ይበልጠው ዋን ነው የሚበልጠው ሲን ስሪ ኢዝ ኢዝ ዋን ነምበር ላይ ላም ስላችሁ ብታገኙ ስላችሁ ብታዩ ብታገኙት ማይነስ ሪን ጋር ነው ማይነስ ጋር ነው ከዋን በስተግራ በኩል ነው የሚገኙ ስለዚህ በስተግራ በኩል ያሉ ነገሮች በሙሉ ከስንት ከዛ ቁጥር ከተሰጠን ቁጥር የሚያንሱ ናቸው ስለዚህ አንድ አሁን ማይነስ በስተግራ በኩል ነምበር ላይ ላይ የምታገኙ ስለሆነ ያ ቁጥር ምንድን ነው ያ ቁጥር ምንድን ነው ከአንድ ያንሳል ማለት ነው ሁለተኛ ጥያቄ ላይ እንደዛው ነው የሚለው ምንድን ነው እሱ ደግሞ የሚለው ማይነስ ፋይቭ ማይነስ ፋይፍ ፋይእና ማይነስ ፋ ዝ ሌዛን ቱ ነው የሚለው አሁን ማይነስ ፋይፍ ፋይና ን ነው ያወዳደር ያለው ስለዚህ አሁንም እንደምትመለከቱት ከሆነ እዚህ ጋር ማለት ነው እንደምትመለከቱት ከሆነ ማይነስ ፋይፍ እዚህ ጋር ነው ያለው በተመሳሳይቱ ደሞ የትቀናለችው ስለዚህ በስተግራ ከሁለት በስተግራ ያለው ቁጥር ማይነስ ፋይፍ ስለሆነ ኦሎይስ ማነስ ሁለት ያንሳል ማለት ነው ማይነስ ስክስ እና ዜሮን እስቲ ውሰዱ ማይነስ ስክስ እና ዜሮን ውሰዱ ማይነስ ስክስ እና ዜሮን ውሰዱ ኦኬ ማይነስ ስክስ እና ዜሮን ብትወስዱ ዜሮ የቱቃ ነው የሚገኘው ዜሮ የቱቃ ነው የሚገኘው በስተ ቀኝ በኩል በስተቀኝ የሚገኘው ሁሌም እሱ ትልቅ ነው የሚሆነው እዚህ ጋር እንደምታዩት ግራፉ ላይ ዜሮ በስተቀኝ በኩል አለ ማይነስ ሲክስ ደግሞ በስተግራ አለ ስለዚህ በስተግራ ያለው ነገር የአንሳል ከማ ከዜሮ ማለት ነው በዚህ መልኩ አንደርስታንድ ማድረግ ያስፈልጋል ቅድም እንዳልኳችሁ የሚያንሰው ቁጥር ሁሌም በስተግራ በስተግራ ይገኛል እንደተባለ ሁሉ አንኢንቲጀር ቢ አሁን ቢ ከኤ ይበልጣል ብላችሁ ካሰባችሁ ቢ የሚገኘው የት ነው አዘራይቶፍ ኤ ነው የሚያንሰው በስተግራ ከሆነ የሚበልጠው ደግሞ ሁሌ የሚቀምጠው የት ነው በስተቀኝ በኩል ነው ስለዚህ በዛ መንገድ ነው መረዳት ያለብን ሌላው ሲምቦል ግሬተር ሌዛን እንግዲህ አሁን ድጋሚ ማውራት አያስፈልግም ቅድም አሳይቻችኋለሁ ዜን እስቲ እነዚህን ጥያቄዎች እንስራ ኔ ኔጋቲቭ ኢንቲጀር ስ ሌዛን ኔ ፖዚቲቭ ነበር ይሄ እንግዲህ ዓለም አቀፍ እውነታ ነው ዓለም አቀፍ እውነታ ነው እዚ ጋር ኔ ኔጋቲቭ ኢንቲጀር ማንኛውም ኔጋቲቭ ኢንቲጀር ከሁሉም ፖዚቲቭ ኢንቲጀሮች ይበልጣል ቅድም ስታወዳድሩ ልብ ብላችሁ ካያችሁ ማይነስ ምንድን ነው ማይነስ ምንድን ነው ኔጌቲቭ ነው ዋን ምንድን ነው ፖዚቲቭ ነው ስለዚህ ኔጌቲቭ ከፖዚቲቭ ምንድን ነው ያንሳል ማለት ነው ኦሎይስ ሌዛን ያንሳል ማይነስ ፋይፍን በተመሳሳይ ማይነስ ፋይፍ ኔጌቲቭ ነው ቱ ደግሞ ምንድን ነው ፖዚቲቭ ነው ስለዚህ ኔጌቲቭ የሆኑ ነገሮች ሁሉ ከፖዚቲቭ ያንሳሉ እሱ መርሳት የለብንም ሌላው ዜሮ ኢዝ ግተር ን ኔጋቲቭ ነንበር ዜሮ ከየትኛውም ኔጌቲቭ ከሆነ ቁጥር ተበልጣለች ነው የሚለው ምክንያቱም ቅድም እዚህ ግራፍ ላይ እንዳያችሁት ዜሮ የትቃ ያለችው ዜሮ በስተቀኝ ነው ያለችው ከማ ከኔጌቲቭ ቁጥሮች በስተቀኝ ነው ያለችው እንግዲህ ስለዚህ እነዚህ ኔጌቲቭ ቁሮች በስተግራ የ ሆኑ በስተግራ የሚገኙ ከሆነ ከዜሮ ምን ይሆናሉ ማለት ነው ያንሳሉ ማለት ነው ስለዚህ በዛ መልኩ ነው መረዳት ያለብን ኢንጀነራል ኢንጀነራል ጠቅለል ስናደርግ ኮምፔሪንግ ኤንድ ቢ ኤና ቢን ስናነጻጽር ኤና ቢ የሚባሉ ኢንቲጀሮች ስናነጻጽር ማነጻጽር የምንችለው ሌዛን ኤ ሌዛን ቢ ኦር ቢ ግሬተር ዛን ኤ ብለን መግለጽ እንችላለን ይሄ እንዴት ነው እዚ ጋር ግራፋችሁ እንደዚህ ቢሆን እዚ ጋር ያለችው ኤ ብትሆን እዚ ጋር ያለችው ቢ ብትሆን ምንጊዜም ኤ ከቢ በስተግራ ትገኛለች ወይም ደግሞ ቢ ከኤ በስተቀኝ ይገኛል በዚህ ምክንያት ሁሌም ቢሆን ኤ ከቢ ያንሳል ወይም ደግሞ ቢ ከኤ ቢ ከኤ ይበልጣል ይህ ሁለቱም ማነጋገር ተመሳሳይ ነው ቢ ከኤ ይበልጣል ማለት ና ከኤ ይበልጣል ማለት ና ኤ ከቢ ያንሳል ማለት ተመሳሳይ እዚህ ከምታዩት እነዚህ አገላለጾች ከዛ ይመጡ ናቸው በስተግራ በመሆኑ ምክንያት ቢ ያንሳል አደለም እንዴ ያንሳል በስተቀኝ ቢ በመሆኑ ምክንያት ደግሞ ቢ ከኤ ይበልጣል ማለት ነው ይህንንም አላችሁ ይህንንም አላችሁ ሁለቱም ተመሳሳይ ኤክስፕሬሽኖች ናቸው ማለት ነው ወደሚቀጥለው ስንሄድ እዚህ ጋር ሂስቶሪካል ነት ሂስቶሪካል ከታሪክ አንጻር ማለት ነው አንድ የሚታወቅ ሰው አለ ምንድነው አንድሬስ ሲልሽስ የሚባለው ነው ይሄ ከቴምፕሬቸር ጋር ተገናኝቶ ስሙ የሚነሳ ሰው ነው ማን ነው የሚለውን እስቲ ለማየትን ሞክር አንድሬስ ሴልሽስ ኢትዝ ሲዲሽ ሲዲናዊ አስትሮኖመር ነው ወይም ደግሞ የስነ ህዋ ተመራማሪ ነው የስነ ህዋ ተመራማሪ ነው ንድ ሊቭድ ቢትዊን ከጌታ ልደት አፍተር ዘሎርድ ኤዲ ማለት ከጌታ ልደት በፊት ከ1701 17 ዜ እስከ 17 1744 መሀል የኖረ ሰው ነው ኦረዲ ለ43 ዓመት የኖረ ሰው ነው ሂዲቫዝድ ወይ ፍ ሜሪንግ ቴምፕሬቸር ይህ ቴምፕሬቸርን የሚለካበትን መንገድ ያስቀመጠ የመጀመሪያው እውቁ ሳይንቲስት ነው እንግዲህ ልብ ብላችሁ ከሆነ ቴምፕሬቸርን ሜር ስታደርጉ ሁል ጊዜ በዲግሪ ሴልሲየስ ነው ስለዚህ ስያሜ ስልሽስ የሚለውን ስያሜ ውስር ነው ከዚህ ሰውዬ ነው አንድሬ ስልሽስ ከሚባለው ሰውዬ ነው ይህንን የፈለሰፈው እሱ ስለሆነ ማለት ነው ስድስድ ኢምፕሮቭድ አፍተር ስ ዴዝ ነው የሚለው ከዛ እሱ ቴምፕሬቸር እንዴት ሜጀር እናደርጋለን የሚለውን ሀሳብ አመጣ ከዛ በኋላ ሌላው እያሻሻለ እያሻሻለ በዚህ መልኩ አሁን ላይ ወደ ምንጠቀምበት ሲስተም ተገብቷል ማለት ነው ሶ ኢንቲጀር ነምበርስ አር ዩድ ኢንቴሊንግ ኢንቲጀር ነምበርስ አር ዩድ ኢንቴሊንግ ቴምፕሬቸር አሁን ኢንቲጀርን ቅድም እንዳልኩት ኔጌቲቭ ቁጥር ፖዚቲቭ ቁጥሮችን እና ዜሮን አጠቃሉ የሚል ስለሆነ ዲግሪ ሴሊሴስን የምንናገርበትን መንገድ የሰጠ ነውማ ማ ኢንቲጀር ነምበሮችን ነው የምንጠቀሙ ዘስ ኢፍ ቴምፕሬቸር ስ ትንቲ ዲግሪ ሴልስ ለምሳሌ ቴምፕሬቸራችን ሀያ ዲግሪ ሴሊሴስ ከሆነ ከዜሮ በላይ ነው አይደል እንዴ ስለዚህ ምን ብለን ነው የምንጽፈው ፕላስ 20 ዲግሪ ሴልሽስ ባይዘዌ ፕላስ ቢጻፍም ባይጻፍም ችግር የለም ቅድም አውርተናል ሌላው ፕላስ 20ም ተባለ ፕላስ 20 ዲግሪ ሴልሽስ አላችሁ ወይም ደግሞ ፕላስ አታስቀብዝም ብላችሁ 20 ዲግሪ ሴልሽስ ብላችሁ ብትጽፉ ሁለቱም ተመሳሳይ ነገር ነው የሚሰጣችሁ ን ቴምፕሬቸር ቢለው አሁን ደግሞ ከቴምፕሬቸራችን ከ ከ0 ዲግሪ በታች ቢሆን ምን ብለን እንጽፈው ኔጌቲቭ 20 ዲግሪ ሴልሲየስ ብለን እንጽፋለን ማለት ነው በዚህ መልኩ ነው የምናየው እስቲ እዚህ ያለ ኤግዛምፕል አለ ጊቭ ዘዳይሬክትድ ነምበር ዲስክራይብ ኢች ኦፍ ቴምፕሬቸርስ ነው የሚለው ያሉ ቴምፕሬቸሮችን በተሰጠው ቁጥር መሰረት ባዩዚንግ ጻፉ ነው የሚለው የመጀመሪያ ነው የሚለው 0 ከ0 ስንት 7 በላይ ማለት ስለዚህ ከዜሮ በላይ ስለተባለ ስንት ነው የሚሆነው 75 ፖዚቲቭ 75 ዲግሪ ሴልሲየስ ነው የሚሆነው ከስንት በታች ከ በታች ከ በታች ከሆነ ኔጌቲቭ ፎርቲ ዲግሪ ሴልሲየስ 25 ቢ 25 ቢሎ 0 ማለት ከዜሮ በታች 25 ስለዚህ ኔጌቲቭ 25 ዲግሪ ሴልሲየስ ይሆናል ተመሳሳይ ዜሮ ከ ከዜሮ ከዜሮ ስንት ከዜሮ ስንት ነው ሀያ አንድ ከዜሮ በላይ ሀያ አንድ